ብዙ ጊዜ ገንዘብና ፍቅር ሲጣመሩ ጥሩ ህይወት የምንኖር ይመስልናል። ነገር ግን ገንዘብና ፍቅር የሞትም መንስኤ ይሆናል። ጊዜው እንደ ጎርጎሪያኑ የቀና ቁጥር 2002 ነው። የ28 ዓመት ወጣት ሉሲ በእንግሊዝ ዩኒቨርሲቲ የሙዚቃ ትምህርቷን እየተማረች ነው። እሷ ከፍተኛ የሆነ የሙዚቃ ተሰጥኦ አላት። አብሯት የሚኖረው ፍቅረኛዋ የእሷንና የራሱን ወጪ ለመሸፈን ሌት ከቀን ይሰራል። ሉሲ ከዚህ የተሻለ ህይወት መኖር እንደሚገባ ታስባለች። እናም የፍቅረኛዋ አገር ገና ከቤት ሳይወጣ በኢንተርኔት ሀብታም ወንዶችን ታሳድዳለች። አንድ ቀን ሉሲ የተመኘችውን አይነት ሰው አገኘች። አሜሪካዊ ሰው በዛው በአሜሪካ ይኖራሉ። እድሜያቸው 58 ሲሆን እሷ ደግሞ 28 ናት። ሰውየው በረደኝ ብለው በዶላር ሳታየ ይዘው መሞቅ የሚችሉ ባለጸጋናቸው። ስማቸውም ላውንደር ይባላል። ሰውየው ለነዳጅ ዘይት ማውጫ የሚሆን ማሽን የሰሩ ናቸው። እድሜ ጠገብ ወይንና የሽርሽር ቤት መገንባት ያስደስታቸዋል። ሁሉም ነገር በርሳቸው ፍላጎት ብቻ መሄድ አለበት። የሰውን ሐሳብ የማይቀበሉ ግትር ቢጤ ናቸው። የ58 ዓመቱ ሰው በኢንተርኔት ካገኘው ሴት ሉሲ ጋር ላይነ ስጋ ለመብቃት ወደ እንግሊዝ አቀኑ። የ28 ዓመቱ ሉሲ ከሽማግሌው ጋር በተዋወቀች ባጭር ጊዜ ውስጥ በዚያው በእንግሊዝ ዘመናዊ ቤት ተገነባላት። ሉሲ ያ የቀደመ የድህነት ህይወቷን ከዚህኛው ጋር ነጻጽራ ገነት የመኖር ያህል ተሰማት። ሉሲ ሁሉ ነገር ተሟልቶላት ቤቱላ ቤት ታድራለች። ባለም ለሚስት የምትፈልገውን ነገር አድርጌላታለሁ ብሎ ያስባሉ። ጥንዶቹ ከመጠን በላይ ይጠጣሉ። ያጣፋጭ ነበረ ህይወት ቀስ በቀስ ጣሙን እየቀየረ መምረር ጀመረ። አዘውትረው ይጭቃጭቃሉ። ባላውንደሪ ሞቅ ሲላቸው ይህንን የመሰለ ህይወት ቤት ንብረት የሰጠሁሽ እኔ ነኝ፣ አንቺ ከኔ ውጭ ዋጋ የለሽም ይሏታል። ሚስትም የቀዘቀዘ ደምህን ያሞቅኩት እኔ ነኝ የማትረባ ሽማግሌ ስትል አጸፋውን ትመልሳለች። ሉሲ አዲሱ ዘመናዊ ቤቷ እስር ቤት እንደሆነ ሲሰማት ውሻ ወደ ትፋቱ እንዲመለስ እሷም ወደ ቀደመ ልማዷ ተመለሰች። በኢንተርኔት ወንዶችን መፈለግ። ጋሬት ከተባለ የቀድሞ ትምህርት ቤት ጓደኛዋ ጋር ተገናኘች። በአካል ተገናኝተውም ፍቅራቸውን መቅጨት ጀመሩ። አሁን የሽማግሌው ባሏ ህልም ቅዠት ሆኗል። ለእሷ ሚሊዮን ዶላሮችን ቢያፈሱ ፍቅሯን ግን መግዛት አልቻሉም። እኔ ያልኩት ካልሆነ የሚሉት ላውንደሪ አሁን ሁሉም ነገር ከቁጥራቸው እየወጣ ነው። በዘመነ ኢንተርኔት ሚስጥር የሚባል ነገር የለም። አንድ ቀን ሚስት ሉሲ ስለ ባሏ ላውንደሪ ኢንተርኔት ላይ አንዳንድ ነገሮችን ስትፈልግ ማመን የማትችለውን መረጃ አገኘች። ሽማግሌው ላውንደሪ ከወጣቷ ሉሲ ጋር ጋብቻ ከመመስረታቸው ቀደም ብሎ በሉዚያና ከትዳር አጋራቸው ጋር በተፈጠረ ችግር ልጃቸውን የምታሳድግላቸው ሞግዚት ይፈልጉ ነበር። ፕራይስ የተባለች ሞግዚት አገኙ። ከዚህ ሴት ጋር የተጀመረው ግንኙነት ቀስ በቀስ ወደ ፍቅር ተቀየረ። ሞግዚቷ ሴት ደግሞ ባለትዳር ናት። ሚስቱ እንደምትማግጥበት ይጠራጠር የነበረ የሴቲቱ ባል አንድ ቀን የመኪናውን መብራት አጥፍቶ ሲያደባ ሚስቱና ሽማግሌው ላውንደሪ ሲሳሳሙ በአይን በብረቱ ተመለከተ። ደሙ የፈላው ወጣት ከመኪናው ዘሎ በመውረድ ሽማግሌውን ከመኪናቸው ጎትቶ ሊያወጣቸው ሲሞክር በሽጉጥ ተኩሰው አንገቱን መቱት። የወንድ ሚስት አማግጠው በጥይት መተው ደሙ እየፈሰሰ ለሞት ተውት የሄዱት ሽማግሌ በግዳና በገንዘብ ተቀጥተው ከእስር አመለጡ። ሉሲ በኢንተርኔት ጎርጉሮ ያገኘችው ይህንን የባሏን ወንጀለኝነት ነው። እሷ ባሏ ችግር ሲገጥማቸው በሽጉጥ መፍትሄ እንደሚፈልጉ እያወቀች ከቀድሞ የትምህርት ቤት ጓደኛዋ ጋር እየማገጠች ነው። ይህንን ታሪክ የሰሙት የሉሲ አባት ጨርቄን ማቄን ሳትል ሽማግሌውን ትታ እንድትመጣ ለመኗት። እሷ ግን በጅ አላለችም። እንዲያውም ይባስ ብላ ሽማግሌው ለተለያየ ጉዳይ ከከተማ ወጣ ሲሉ ውሽማዋን ቤት መጋበዝ ጀመረች። ሽማግሌው እግራቸው ከቤት ወጣ ካለ ኮምፒውተራቸውን የምትበረብረው ሉሲ ያላረፈ እጅ እንዲሉ፣ አሁን ደግሞ የባሏን የርቃን ፎቶ በርብራ አገኘች። ከዚህ ጊዜ ጀምሮ በጥንዶቹ መካከል አለመግባባት ከተፈጠረ ሉሲ ይህንን ፎቶ ልጆች በሚማሩበት ትምህርት ቤት በር ላይ ለጥፈዋለሁ እያለች ማስፈራራቱን
ተያዘችው። አርፎ የማይቀመጡት ሽማግሌ አሁንም ከሌላ ሴት ጋር ፍቅር ግንኙነት ስለጀመሩ ሉሲን በነጋ በጠባ ቁጥር ከምትነዘንጅኝ አፓርታማ ተከራይና በዛ ኑሪ ክራዩንን ይከፍልሻለሁ ሲሉ መፍትሄ ያሉትን ሐሳብ ለሉሲ ነገሯት። ሽማግሌው ይዋዛ አይደሉም። የቤት ክራዩን ታዲያ የሚከፍሉላት ከሌላ ወንድ ጋር ግንኙነት ከሌላት ድረስ ነው። ምክንያቱም በርሳቸው ላይ እንደምትማግጥ ያውቃሉ። ወጣቷ ሉሲ የሽማግሌውን ሀብት እንጂ ሽማግሌውን አትፈልጋቸውም። እሷ ሁሌም የምታስበው ከፍቹ የምታገኘውን ገንዘብ ነው። ሽማግሌው ደግሞ ቤሳቤስቲኒ ላለመስጠት ቆርጦ ተነስተዋል። አንድ ምሽት ከፍች ከሀብት ንብረት ጋር በተያዘ ከፍተኛ ጸብ ተቀሰቀሰ። ላውንደሪ እንደሚናገሩት ከሆነ በዛ መሃል ሚስታቸው ሉሲ ቢላው አንስታ ልታጠቃቸው ሞከረች። እሳቸው ይናገራሉ ራሴን ለመከላከል ሞከርኩ ይላሉ። በዚህ ምሽት ሉሲ በመኪና ማቆሚያቸው ስፍራ ላይ ሞታ ተገኘች። ወዲያውኑ ሽማግሌው ላውንደሪ በቁጥጥር ስር ዋሉ። ወንጀላቸውንም አመኑ። የእንግሊዝ ፖሊስ ሽማግሌውን የእምነት ክህደት ቃል አሳማኝ ሆኖ አላገኘውም። ለዚህ ደግሞ ማሳየው ራሱን ለመከላከል ሲል ሚስቱን የገደለ አባውራ እዛው ተንበርክኮ እየተንሰቀሰቀ ለፖሊስ ይደውላል። ሽማግሌው ላውንደሪ ግን ምንም እንዳልተፈጠረ ሻወር ወስዶ ልብሱን በሻንጣ ይዞ የሚስቱን አስክሬን ተራምዶ ወደ ሌላኛው ቤቱ ሄዶ የሰላም እንቅልፍ ተኛ። በንዴት ምን እንዳደረኩ አላውቅም ቢሉም የፎረንሲክ ባለሙያዎች ግን ሽማግሌው የሰራውን ሁሉ ጠንቅቆ ያውቅ ነበር ይላሉ። እንዲያውም ራሷን ለማትረፍ ብዙ የጣረችው ማች ሉሲ ነበረች ይላሉ። ሽማግሌው ላውንደሪ ወጣቷን ሚስቱን በቢላ መውጋት የጀመሩት ከኮሽና ሲሆን ሉሲ ለማምለጥ ብዙ ጥረት አድርጋለች። ሽማግሌው ግን እየተከተሉ እስከ ግቢው መውጫ በር 23 ጊዜ ድረስ ወቅተዋታል። ምንም እንኳን ሚስታቸውን እንደሚወዷት ደጋግመው ቢናገሩም ጸጸት ግን ፊታቸው ላይ እንዳልነበረ ባለሙያዎች ይናገራሉ። ክሱን የተመለከተው ጁሪም የሽማግሌውን ተረት ተረት መስማት አልፈለጉም። ሽማግሌው በ16 ዓመት ጽኑ እስራት እንዲቀጡ ተወሰነባቸው። ከእስር ሲለቀቁ 79 ዓመት ይሞላቸዋል። ሁሉን ነገር መቆጣጠር የሚፈልጉት ከሁሉም በላይ ነኝ ብለው የሚያስቡት ሽማግሌ በመጨረሻም መሸነፍ እንዳለ ማይቻሉ ሰላም።